ማንኛውም ጴንጤ እየመረረ ነው የምነግረህ። እዚህ ጋር መጥቶ አንድ ጴንጤ ዝም ብሎ መንገደኛ ጴንጤ ናስቲ፣ አንተ ናስቲ፣ አንድ ተዋህዶ እዚህ ጋር ብታቆም ጴንጤ ሙሉ ለሙሉ ያሳምነዋል በመጽሐፍ ቅዱስ ጥቅስ። ለምን መጽሐፍ ቅዱስ ያነቡታል። አየህ፣ የእኛዎቹ መጽሐፍ ቅዱስን ማንበብ አይገፋፉም፣ አይገፋፉም፣ ኢንኮሬጅ አያደርጉም። የሚፈልጉት ምንድን ነው? የበዓል ጊዜ ይመጣል። የበዓል ጊዜ ላይ ቤተ ክርስቲያን ይሰጣል፣ ይሄዳል፣ አስራት ይወጣል፣ ወደ ቤት ይመጣል። ዳትስ ኢት። ምንም ነገር እንድጠይቅ አይፈልጉም። ስብከት የለም። ስብከት ባዶ ነው። ኢትዮጵያ እያላችሁ ከልጅነት ጀምሮ ላውራችሁ፣ ስንታችሁ ቤተ መቅደስ ውስጥ ሆናችሁ አስቀድሳችሁ ታውቃላችሁ? የተዋህዶ ልጆች ቤተ መቅደስ ውስጥ ሆናችሁ አስቀድሳችሁ ታውቃላችሁ? አይ ኔቨር ዲድ። የሀብታሞች ነው የሚመስለኝ። ፈጣሪ ምስክሬ፣ ሀብታሞቹ ናቸው ቤተ መቅደስ ውስጥ የሚፈቀድላቸው። እየዋሸው ከሆነ ተናገር። ሁልህም ኢትዮጵያ ያለ ቤተ ክርስቲያን ደጅ ላይ እንጂ ውስጧ የሚገቡት ሀብታሞች ናቸው። በመኪና መጥተው ውስጥ ይገባሉ ቤተ መቅደስ ውስጥ። ማንም አይፈቀድለትም። ሪያሊቲ ነው የምነግርህ። ስታፕ። እውነቱን በደንብ አድርጌ ነው የምነግርህ። መስቀል አደባባይም ተዋህዶ በየሳምንቱ ብትሰብክበት፣ ቅዳሴ ቢደረግበት እየውላ ጥያቄ ማንም አያመጣ። ምክንያቱም እነሱ ሊያደርጉ የሚፈልጉት መቼ ነው? ወይ ቅዳሜ ወይ እሁድ ነው። እሁድ ተዋህዶ ቅዳሴ እያደረገችበት ቅዳሜ መጥቼ ወይም አርብ መጥቼ ሙስሊም ልስገድበት ወይም ጴንጤ ቅዳሜ መጥቼ ልስበክበት አይልህም። ኢትስ ናት ገና ሃፕን አይልህም። ያከብረሃል። እኛ ግን ካልተጠቀምንበት በአመት አንዴ ዳመራ እናበራበታለን። ሌላ ቀን የጭፈራ ቀን ነው ካልከው ይመጣል። እኔ ልስበክበት፣ አንተ አትጠቀምበት ማለት ኢትስ ኦኬ። አንተ አትጠቀምም፣ ጎ ሄድ። እኔ ግን እጠቀምበታለሁ፣ ወንጌሌን ሰብክበታለሁ ይላል። ኦ እኔ መጥቼ አላህን አመሰግንበታለሁ፣ ሰግድበታለሁ ይላል። ስላልተጠቀምንበት ነው። ይሄ የሆነው ጃልሜዳ ነገ ጠብቁ። ይሄ ችግር ኦልሬዲ ተፈጥሯል። ጃልሜዳ ላይ መሰበኩ እስከሌለ ድረስ ተዋህዶ የተሻለ ነገር በየጊዜው እያመጣች እዛ ቦታ ላይ በረከቷን እስካላመጣች ድረስ ዋጋ ያስከፍለናል። ዋጋ የሚያስከፍለን ራሳችን በስንፈታችን የመጣ ነው። ልነግራችሁ ፈልጋለሁ። ሌላም ሁለት ሰዎች ይመጣሉ። ልንገራችሁ፣ ሁለት ሰዎች እኩል ቦታ ይሰጣችኋል፣ እኩል መሬት። አንዱ ጎጆ ቤት ይሰራበትና በጎጆ ቤቱ ዱቅ ብሏል፣ ጎጆ ቤት አለው፣ ተመስገን እያለ ይኖራል። አንደኛው እኩል የተሰጠው መሬት ሰማይ ጠቀስ ፎቅ ይሰራበታል። ምን ማድረግ ይጀምራል? ጎረቤቱ መቅናት ነው የሚጀምረው። መቅናት መቅናት ይጀምራል። የዛኔ መቆሚያ መቀመጫ ያሳጠዋል ጎረቤቱን። ዳደቡ ገና ያብን ኢትዮጵያ ውስጥ እየነገርኩ ነው። ኢትዮጵያ በጎጆ ቤት እየተመሰለች ተዋህዶ በጎጆ ቤት እየተመሰለች ነው። ለምን ብትለኝ ከተዋህዶ እየሄዱ እየተሸረሸሩ ሌላ እምነት ውስጥ ገብተዋል። አብዛኛው ሰው የሄደበት ምክንያትም ባለችበት ስለቆየች ነው። ወንጌሏን በደንብ አድርጋ መስበክ ስለቆመ ነው። የክርስቶስ ኃያልነት መሰበክ ስለቆመ ነው። ጸጥ ስላለ ነው። ተዋህዶ የክርስቶስን ኃያልነት ነበር የምትሰብከው። የእግዚአብሔርን ኃይል ነበር የምትሰብከው በደንብ አድርጋ። አሁን ግን ሌላው ክርስቶስን ስለጠራው ተዋህዶ መፍራት ጀመረ። የክርስቶስን ስም ከጠራ ኦ ጴንጤ ይባላለሁ ይላል። አሁንም ምን ችግር አለው? የተዋህዶ መሬት ላይ ብቻ ነው ምን ችግር አለው የሚባለው። የተዋህዶ ነገር ሲሆን ምን ችግር አለው ይባላል። ለምን? ህዝቡ ቸልተኛ ነው። ምን ችግር አለው ነው። የተዋህዶ ልጅ ነው ምን ችግር አለው የሚለን። የጴንጤ ልጅ አይደለም፣ የሙስሊም ልጅ አይደለም። የሙስሊም ቦታ ላይ ሄዳ አትሰግድም። ኢትስ ናት ገና ወርክ። የጴንጤ ቦታ ላይ ተዋህዶ ሄደው አይሰብክም። ኢትስ ናት ገና ሃፕን። የተዋህዶ ቦታ ሲሆን ግን ምን ችግር አለው ትባላለህ። ሁልጊዜ ስለዚህ ንምረታ መስራት ካለብህ
ሳልፈራ መናገር የተዋህዶ ልጅ ነኝ። ሳልፈራ ኢየሱስ ጌታ ነው። ሳልፈራ ነው የምመሰክረው። ቤቱ የክርስቶስ ነው ብላ ተዋህዶ አስተምራኛለች። ቤቱ የተሰራው የተዋህዶ በክርስቶስ ደም ነው ብላ ተዋህዶ አስተምራኛለች። ቤቱ ላይ መድመቅ ያለበት መንገስ ያለበት ክብር የሚገባው ክርስቶስ እንደሆነ ተዋህዶ አስተምራለች። ሌላው ስለወደደው እኔ ላጥላለሁ አይገባም፣ ልሸሸው አይገባም። ክርስቶስ ሌላው ስለወደደው ጴንጤ ስለወደደው ደስ ነው ማለት ያለብኝ? ለምንድን ነው ቅር የሚለኝ? ክርስቶስን ጴንጤ ቢወደው እንዴት ሊከፋኝ ይችላል? እንዴት ነው የሚያስከፋኝ? ምኑ ነው ቅሬታ የሚያስፈጥረው? ያ ነው ችግራችን። የሚሰብክ የለም። መዝሙሩን ግቡ እናየው። ኦርቶዶክስ ተዋህዶ መዝሙር ብላችሁ ዩቲዩብ ላይ ገብታችሁ እኔን ውቀሱኝ። ከዛ በኋላ የክርስቶስ ክብር አታዩትም በብዛት። ስለዚህ ክርስቶስ ቤቱ ውስጥ ካልተከበረ፣ ክርስቶስ መንገድ አለው። በማንኛውም መንገድ ስሙ እንዲከበር ያደርጋል። ስሙ እንዲከበር ያደርጋል። በማንኛውም መንገድ እኛ ወደድ ነው እኛ ጠላ ነው ተናግሯል። የሰው ልጅ ዝም ቢል፣ እንስሳ ዝም ቢል፣ ድንጋዩ አፉን ከፍቶ እንደሚያመሰግነው መስክሯል። ድንጋይ ነው ማወራ። ስለዚህ ምንድን ነው ማድረግ ያለብን? ስብከቱ ላይ ፎከስ እናርግ። ከክርስቶስ ሕይወት የሚለየን እንደሌለ ተዋህዶ ውስጥ እንስበክ። ስንት ፐርሰንት ነው ከተዋህዶ የወጣው? ስንት ህዝብ ነው የሄደው ወንጌሉን ባለመሰበቁ? ስንት ሰው ሄደዋል? አይኖ ተሸውደውም ሊሆን ይችላል፣ ምንም ሊሆን ይችላል። አግታይ እንደው ደዴ ሄደዋል ሄደዋል፣ ወደድንም ጠላንም ሄደዋል። ስለዚህ ክርስቶስን አድምቆ መስበክ፣ እግዚአብሔር አምላክን አድምቆ መስበክ ታላቅ ያደርጋል፣ ያስከብራል። በማንኛውም አልኩ እኮ አይደለም፣ በጴንጤዎች አይደለም፣ በጆቫ ዊትነስ አይደለም፣ በማንም በድንጋይ ስሙን እንዲጠራ ያደርጋል ክርስቶስ። አንተ በሩን ከዘጋኸው አንተ በሩን ብትዘጋ አይደለም፣ በጴንጤ እየነገርኩ ነው፣ አይደለም በጆባ፣ አይደለም በካቶሊክ፣ በእንስሳና በድንጋይ ስሙን ያስጠራል ክርስቶስ ወደ ዩላይክርና። ስለዚህ ኦርቶዶክስ ክርስቲያኖች እባካችሁ ለክርስቶስ ልባችሁን ክፈቱ። ልባችሁ በክርስቶስ ደስ ይበላው። ወንጌልን ለመስበክ ሬዲ ሁኑ። ዘፈን የተጠለቀለቀው በተዋህዶ ቤት ነው። አይደለም ብለህ አትከራከረኝም። አዎ አይደሉም እኮ ምናምን ነው። አምነህ ተቀበል፣ ሚስቴኩን አስተካክል። አብዛኛው ዘፋኝ የተዋህዶ ልጅ ነው። እመን። አብዛኛው ጠጪ የተዋህዶ ልጅ ነው። ስደበኝ፣ ፊት ለፊት ከመናገር ወደኋላ አይደለም። ዛሬ መውረስ የተመጣው ለዚህ ነው። እነሱ ለሃይማኖታቸው ግድ የላቸውም የሚል አስተሳሰብ አላቸው። ምን ችግር አለው ይላሉ ተዋህዶ። ምን ችግር አለው? መስቀል አደባባይ ይገርማል እንዴ? ነገ ጴጥሮስ ቤተ ክርስቲያን፣ ነገ ልደታ ቤተ ክርስቲያን፣ ነገ ሌላውንም ይወርሱልሃል። አትግር። ለምን የጠነከረ ፋውንዴሽን አልመሰረትንም? ግዴለሽነት በዝቷል። ግዴለሽነት ዋጋ እንደሚያስከፍል ለተዋህዶ ግጥም አድርጌ እነግርሃለሁ። ዋጋ እንከፍላለን፣ ብዙ። ይህንን ነው የምነግርህ። ወንጌሉን መጽሐፍ ቅዱስ ገልጸው አያነቡትም፣ አያነቡትም። እየነገርኩ ነው። አንድ ጴንጤን እዚህ ጋር አምጥተህ አንድ የተዋህዶን ልጅ ብታመጣ ጴንጤ ሮጦ ከአንተ ጋር ለመሰባበቅ ዝግጁ ነው። ኤኒ ጴንጤ፣ ኤኒ ጴንጤ ነው ማወራ። ማንኛውም ጴንጤ እየመረረ ነው የምነግረህ። እዚህ ጋር መጥቶ አንድ ጴንጤ ዝም ብሎ መንገደኛ ጴንጤ